በስዊዘርላንድ ዳቮስ እየተካሄደ በሚገኘው የአለም የኢኮኖሚ ፎረም ላይ የተሳተፉ ያሉት ጠቅላይ ሚኒስትር አብይ አህመድ እርሳቸው ወደ ስልጣን ከመጡ በኋላ ባለፉት 10 ወራት በሀገሪቱ የተመዘገቡ ለውጦችን በተመለከተ ንግግር አቅርበዋል። ውይይት ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር በሚል ርዕስ በተካሄደው መርሃ ግብር ጠቅላይ ሚኒስትሩ ከፎረሙ ፕሬዝዳንት ቦርጅ ብሬንደን ለቀረቡላቸው ጥያቄዎችም ምላሽ ሰጥተዋል። እኛም በዚሁ መድረክ ላይ ጠቅላይ ሚኒስትሩ ከተናገሯቸው ነጥቦች ውስጥ የተወሰኑትን ወደ እናንተ ለማድረስ ወደድን። ባልደረባችን ኤርሚያስ በጋሻው አዘጋጅቶታል። In the past 9 months alone, we have released all political prisoners in the thousands. ባለፉት 9 ወራት ብቻ በሺዎች የሚቆጠሩ የፖለቲካ እስረኞችን ፈተናል። በውጭ ሀገራት ሲንቀሳቀሱ የነበሩ የፖለቲካ ኃይሎችንም ወደ ሀገራቸው እንዲመለሱና በዜሮ ድምር ሳይሆን ባውንታይ ፖለቲካ እንዲቀላቀሉን አድርገናል። ለነጻ ሚዲያዎች ፍቃድ ሰጥተናል። ባለፈው ጊዜ ላይ ጥቅም ላይ ሲውሉ የነበሩ አፋኝ ህጎችም እንዲሻሻሉ አድርገናል። ከነዚህ መካከለ አንዱ የሆነው የሲቪክ ማህበራት ህግ በቅርቡ ይጸድቃል። We will also have revised civil society law very soon. Ethiopia has embarked ካለፈው መጋቢት ወር አንስቶ ኢትዮጵያ ሁሉን አቀፍ የለውጥ እንቅስቃሴ ሂደት ውስጥ ነች። የለውጥ እንቅስቃሴው ፖለቲካውን፣ ህብረተሰቡንና ኢኮኖሚውን ያማከለ ነው። በእነዚህ ጉዳዮች መካከለ ጠቃሚ ዑደት የመፍጠርና በእነዚህ ጉዳዮች ላይ ያሉብን ችግሮች እንድንፈታ እንዲያግዙን አጋሮቻችንን በጋራ ተጠቃሚነት መርህ ላይ ተመስርተን የማሳተፍ አላማ አለን። To meet our challenges in a mutually profitable manner. And our reform is የለውጥ እንቅስቃሴያችን ከመደመር ፍልስፍና ጋር በጥብቅ የተቆራኘ ነው። መደመር በጋራ መስራት ወይም አብሮነት እንደማለት ነው። Or synergy. በኢትዮጵያ በቀላሉ የቢዝነስ ራ ለመስራት እንቅፋት የሚሆኑ አሰራሮችንና ደንቦችን ለማቅለልና በየሁሉም ተግባራቶቻችን ውስጥ ለማካተት እየሰራን ነው። የተሻለ የፖሊሲ ከባቢ ለመፍጠርም እንዲሁ። በኢትዮጵያ መዋለ ንዋዩን ለማፍሰስ ለሚሻ ማንኛውም አካል በቀላሉ ስራውን ማካሄድ እንዲችል እናደርጋለን። ኪውር ሆስፒታል ከ13 ሚሊዮን ብር በላይ ወጪ በማድረግ በሕፃናት የአጥንት ሕክምናና የቀዶ ሕክምና ዙሪያ የሚሰራ የስልጠና ማዕከል ማስገንባቱን አስታወቀ። የስልጠና ማዕከሉ የኢፌድሪ ፕሬዝዳንት ሳለወርቅ ዘውዴ በተገኙበት ተመርቆ የተከፈተ ሲሆን ከተለያዩ ዩኒቨርሲቲዎችና ሆስፒታሎች ለተውጣጡና በአጥንት ሕክምና ዙሪያ ለሚሰሩ ዶክተሮች ስልጠና ለመስጠት የሚያስችል ነው ተብሏል። በአሁኑ ወቅት ከ2000 በላይ ህሙማንን የሚያስተናግደው የሆስፒታል በተለይም ሲወለዱ ጀምሮ የአጥንት መጣመም ችግር ላለባቸው፣ በእሳት ለተቃጠሉና የተለያየ የሰውነት ክፍሎቻቸው ላይ ጎልቶ የሚታይ እባጭ ላሉባቸው ህፃናት ሙሉ ወጪያቸውን በመሸፈን ህክምና እንደሚሰጥም ተነግሯል። ፕሬዚደንት ሳለወርቅ በመረቃ ስነ ስርዓቱና በሆስፒታሉ 10ኛ ዓመት አከባበር ፕሮግራም ላይ በተገኙበት ወቅት እንዳሉት በልጆች ላይ መስራት ለሀገራችን ዋስትና ብቻ ሳይሆን አገርንም እንደ ሀገር የማስቀጠል ጉዳይ እንደሆነ ገልጸው ኪውር ሆስፒታል የልጆችን የቤተሰብን ህይወት እየቀየረ በመሆኑ ሊበረታታ ይገባል ብለዋል። ኪውር ሆስፒታል የተለያዩ የአጥንት ህክምናዎች ላይ ትኩረት በመስጠት ሲሰራ የቆየ ሲሆን ባለፉት 10 አመታት 17000 ለሚሆኑ ህፃናት የቀዶ ህክምና አገልግሎት መስጠቱንም 10ኛ አመቱን ባከበረበት ወቅት ሰምተናል። ሰለታማ ነገሮችን በጋራ መጠቀም እንደ HIV ላሉ ተላላፊ በሽታዎች ሊያጋልጥ እንደሚችል አብዛኞቻችን ግንዛቤ ይኖረናል። ታዲያ እንደ መላጭና መርፌ ያሉትን ሰለታማ ነገሮች ለየግላችን ከመጠቀም ባለፈ ተጠቅመን ለመጣል سنፈልግ እንዴት ነው እናሶግዳቸው የሚለው በአብዛኞቻችን ዘንድ ችግር የሚስተዋልበት ነው። ይህን እናነሳነው በከተማችን አዲስ አበባ የአንድ ትምህርት ቤት ተማሪዎች የሆኑ 68 ህጻናት ከመሬት ወድቆ ባገኙት መርፌ እርስ በርሳቸው ተወጋግተው ራሳቸውን በመሳት ጉዳት እንደደረሰባቸው በመስማታችን ነው። የኢትዮጵያ ዜና አገልግሎት ዘገባ እንደሚያመለክተው ካራ አሎ የሚሰኘው ትምህርት ቤት ተማሪዎች ከሆኑት ህጻናት አንዱ ከትምህርት ቤት ውጪ ያገኘውን መርፌ ወደ ትምህርት ቤቱ ይዞ በመምጣቱና ተማሪዎቹ እርስ በርስ በመወጋጋታቸው ነው ጉዳቱ የደረሰባቸው። በዚህም የተነሳ ተማሪዎቹ ለጥንቃቄ ሲባል የቲታነስና የጸረ ኤችአይቪ ኤድስ መድኃኒት እንዲሰጣቸው መደረጉንም ዘገባው መላክቷል። እኛም በአዲስ ነገር ዝግጅት ክፍል ስም ዛሬ በቸልተኝነት የምናደርጋቸው ትንሽ የሚመስሉ ድርጊቶች ነገ ትውልድን ዋጋ ያስከፍላሉና በተለይ ህፃናት ላይ ጉዳት ሊያስከትሉ የሚችሉ ቁሳቁሶችን በአግባቡና ሶግደም የሚል መልእክትን ለማስተላለፍ እንወዳለን።